እሺ ወንድ ነው መጣችሁ። ከዚህ በፊት በነበሩት ጥሩ የማሆኑ ስለ እነዚህ ነገሮች ጥቅልል አድርገን አይተን ነበረ። አሁን በኤግዛምፕል እናያለን፣ እያንዳንዳቸው ማለት ነው። በኤግዛምፕል እናያለን። ያው ጄኔራል የሆነ ኬዝ ለሁሉ ማለት ነው። ማስ ኤ 7 ኪሎ ግራም ተሰጥቶናል። ቢ ስንት ተሰጥቶናል? 3 ተሰጥቶናል። ግራቪቲ 10 ሜትር ፐር ሰከንድ እንጠቀም። ስለዚህ የሚያስፈልጉን ማለት ነው እንደ የሲቹዌሽን ማለት ነው። እዚህ ጋር ስንት ቴንሽን ነው ያለና? አንድ ቴንሽን ነው። እዚህ ጋር ሁለት ቴንሽን ነው ያለና እንደሚያስፈልገው ማለት ነው። ቴንሽኖቹንና አክሰለሬሽኑን መፈለግ ነው። ስለዚህ ለኬዝ ኤ ስንሄድ ማለት ነው፣ ለኬዝ ኤ ስንሄድ ምን ይሆናል? ፍሪ ቦዲ ዲያግራም ላይ እንሄድና ፍሪ ቦዲ ዲያግራም ኦፍ ኤን ስናወጣ አሁን እዚህ ጋር ምንም እንኳን ይህኛው 7 ኪሎ ግራም ቢሆን ይህኛው ደግሞ 3 ኪሎ ግራም ቢሆን ይህንኛው ይህንን ወደዚህ አይስበው፣ ምክንያቱም ይህንኛው አክሰለሬሽን ቱ ግራቪቲ ያለበት ኢፌክት አደለ፣ ማስቱ ግራቪቲ ያለበት ወደዚህ። ስለዚህ አክሰለሬሽን ወዴት ነው መሆኑ? ወደዚህ ነው አክሰለሬሽኑ፣ ወደዚህ ነው መሆኑ። ስለዚህ እሱን ኮንሲደር ካደረግነ ፍሪ ቦዲ ዲያግራም ኦፍ ኤ ስንሰራ ማለት ነው ይህ አለ ኤ ነው። አክሰለሬሽን ቱ ግራቪቲ ወዴት ነው? ወደዚህ ነው። ማስዋ ታይምስ አክሰለሬሽን ከዛ ቴንሽኑ ይህንኛው ቴንሽኑ ወዴት ነው? ቴንሽኑ ወዴት ነው? ወደዚህ አይደለ? ቴንሽኑ ወደዚህ ነው። እሺ ቴንሽን አለ። ሌላ ምን ቀረና? ጨረስና በቃ የፍሪ ቦዲ ዲያግራም። ስለዚህ ቴንሽን እኩል ውሃ ማይነስ ማስ ይሄ መጣ ማለት ነው። ስለዚህ ቴንሽን ምን ይመጣልና? ማስ ተሰጥቶና ማይነስ 7 ኪሎ ግራም ታይምስ አክሰለሬሽን አክሰለሬሽን ይሆናል ማለት ነው። እሺ እዚሁ ላይ ፍሪ ቦዲ ዲያግራም ኦፍ ማስቱ ላይ እንሄዳለን። ማስቱ ላይ ስንሄድ ይህንኛው ወደታች ነው። እዛ ቴንሽን እዚህ ጋር ወደ ላይ ያለበት አይደል? ይህንን እናስቀምጣለን። ቴንሽን አለ፣ ወደዚህ ቴንሽን አለ። ማስ ታይምስ አክሰለሬሽን ወዴት ነው? እዚህ ጋር ማስ ታይምስ ግራቪቲ አለ። አሁንም ሌላ ማስ ታይምስ አክሰለሬሽን አለ ማለት ነው። ስለዚህ የዚህ ምን ይሆናል? ይህ ወደ ላይ ነው፣ ይህ ወደታች ናቸው። ቴንሽን እኩል ይሆናል ማስቱ ግራቪቲ ፕላስ ማስቱ አክሰለሬሽን ነው ማለት ነው። ኦኬ ስለዚህ ሁለቱን እንትኖች እናውቃቸዋለን፣ ማስዋን እና ማስቱ። ይሄ ማስቱ ማለት ቢ ማለት ነው፣ ስሪ ነው። 3 ግራም 3 ስሪጂ ፕላስ ይህንኛው ስሪ ኤ ማለት ነው። ስሪጂ እናውቀዋለን ስንት ነው? ጂ 10 ስለሆነ 30 ይመጣል፣ ፕላስ ስሪ ኤ ይመጣል። እሺ ቴንሽን አሁን ሁለቱም ቴንሽኖች ያገኛል። ይነኛው አንድ ይነኛው ሁለት። ሁለቱ ቲዎች አንድ ናቸው አይደል እንዴ? እዚህ ጋር እንደምናየው አንድ ቴንሽን ብቻ ስለሆነ እንደዚህ ብሎ የመጣው አንድ ቴንሽን ብቻ ስለሆነ አሁን እኩል ናቸው። ስለዚህ ሁለቱን እኩል ማድረግ እንችላለን። አሁን ሁለቱን እኩል ስናደርጋቸው ማይነስ 7 ኪሎ ግራም ቶት 7 ኪሎ ግራም ማይነስ 7 ኤ እኩል የሆነ 30 ሲደምር 30 ኤ አክሰለሬሽን ማለት ነው። ስለዚህ ተመሳሳይ የሆኑት ወደ አንድ እንሰብስባቸው ማይነስ 30 እኩል የሆነ ይህንኛው ምን ይመጣል? ወደ ስናሳልፈው ማለት ነው 37 ይመጣል ማለት ነው። ኦቨር 37 ኦቨር 37 ይመጣል። ስለዚህ ኤ ምን መጣልን ማለት ነው? ማይነስ የሆነ ቁጥር ማይነስ 30 ኦቨር 37 አስተያየምስ ማን ነው ሜትር ፐር ሰከንድ ስኩዌር መጣልና ማለት ነው። ይህንን ያክል ይመጣልን አክሰለሬሽኑ አክሰለሬሽኑ ይህንን ያክል ይመጣል። ነገር ግን ያው ብዙ ጊዜ ኳልኩሌት ስናደርግ ማሁ ይሄ ኔጌቲቭ ካልመጣ ማለት ነው ተቃራኒው ካለ ፖዘቲቭን ተጠቀሙት። እሺ ፖዘቲቭን ተጠቀሙት። ምክንያቱም ምክንያት የለውም ያው ያለው አማራጭ ስለሆነ ነው። እንደዚህ ሰርታችሁ ኔጌቲቭ ከሌለ ያው ፖዚቲቭን ተጠቀሙ። እሺ እሺ። ስለዚህ ይሄን አመጣነ ቴንሽኑ ስንት ይመጣ ማለት ቴንሽኑ ማለት ማይነስ 7 ታይምስ ማይነስ ስንት 30 ኦቨር 37 ማለት ነው። ስለዚህ ቴንሽን ፒዲ ጠፋና የሆነ 207 ሲካፈል ለ37 ኒውተን ይመጣ ማለት ነው። ስለዚህ እንደዚህ አድርገን እናገኛለን ለኤ ማለት ነው። ለኤ እንደዚህ አድርገን እናገኛለን። ይህን ሰራነ
የቢም ተመሳሳይ ነው። እሺ ቢም ተመሳሳይ ነው ይሄኛው ማለት ነው። ቢ ማለት ይሄ ነው። የሚለየው ነገር ምንድነው? ሁለት ቴንሽን አለ። አንድ ይሄና ኤና ቢ እንደዚህ ኮኔክት ያደረገው ሌላኛው እችኛይቱ። ስለዚህ እነሱ መፈልግ ነው። ስለዚህ ቴንሽንቱን ነው ተጨማሪ የምንፈልገው ማለት ነው። እሺ ስለዚህ ፍሪ ቦዲ ዲያግራም ኦፍ ኤን ስንሰራ ፍሪ ቦዲ ዲያግራም ኦፍ ኤን ስንሰራ ያው እንትኑን ያዙ አንድ ጊዜ ለእኔ ስለማይመች ግዴታ ወደዛ እንደዚህ አድርጊ ስክሮል ማድረግ ስለማይቀር። እሺ ምንድን ነው የሚሆነው? እዚህ ጋር እንደምታዩት ይህን አሁን በዚህ ሰዓት እንትን ወዴት ነው ይሄ ማስ ወዴት ነው የሚሆነው? ሀይስት ማስ የሚኖረው ኤ ነው አይደል እንዴ? ስለዚህ ሀይስት ማስ ኤ ስለሚሆን ማለት ነው ይቀየራል፣ ወደዚህ ነው የሚመጣው ማለት ነው። ምን አክሴሌሬሽኑ ወደዚህ ይሆናል። አክሴሌሬሽኑ ወደዚህ ነው የሚሆነው፣ ምክንያቱም ኤምጁ ማለት ነው የዚህኛው ስለሚበልጥ፣ ማስ ታይምስ ግራቪቲ ማለት ነው የዚህኛው ስለሚበልጥ ይሄ ወደዚህ ይሆናል ማለት ነው። ማስ ታይምስ ግራቪቲ ያለው እዚህ ጋር፣ እዚህ ጋር ማስ ታይምስ ግራቪቲ። ቴንሽኑ ወዴት ነው? የኤ ማስ ስለሚበልጥ እዚህ ጋር። እሺ ስለዚህ ይህን ወደዚህ ነው የሚሳበው ማለት ነው። ትንሹ ነገር ነው መቼም ሊሳብ የሚችለው፣ ወደዚህ ሊሳብ የሚችለው ይህን ወደዚህ ነው። ስለዚህ ይህነት አንድ ቴንሽን አለ፣ እዚህ ጋር አንድ ቴንሽን አለ። ስለዚህ ይሄ ፍሪ ቦዲ ዲያግራም ኦፍ ኤ ዋን ስናወጣ ማለት ነው ምንድነው እናስቀምጥና ይህነኛው ማለት ነው ቴንሽን ወዴት ነው? ወደታች ይታወቃል። ማስ ዋን ግራቪቲ እዛ፣ አክሰለሬሽኑ ማስ ዋን አክሰለሬሽኑ ወደታች ነው፣ ምክንያቱም ወደዚህ ነው የሚሳበው አይደል እያልን ያለ ነው፣ ወደዚህ ነው የሚሳበው። ስለዚህ ቴንሽኑ ወደ ላይ ነው የሚሆነው። ለምን ወደ ላይ ነው የሚሆነው? ይህነኛው ማስ ላለመሳብ ማለት ነው። ይህን ወደዚህ ይስባል፣ ይህን ወደዚህ ሲስብ ይህንኛውም ወደዚህ ይስባል። ስለዚህ የዚህ ቴንሽን ወዴት ይሆናል? ወደዚህ ይሆናል ማለት ነው። ቴንሽኑ ወደዚህ ይሆናል። ስለዚህ ቴንሽን እዚህ ጋር አለ። ሚንስ ቴንሽን እኩል ይሆናል ምን መጣልን ማለት ነው? ማስዋን ታይምስ ግራቪቲ። ማስዋን ማለት ኤ ማለት ነው። እሺ ፕላስ ማስዋን ኤ ማለት ነው። ይሄ ማለት 7 ሲባዛ በ10 ሲደመር 7 ኤ ኢት ሚንስ 7 ሲደመር 7 ኤ ይመጣ ማለት ነው። አንድ ብለን እንይዛለን። እሺ ቢ ላይ እና ፍሪ ቦዲ ዲያግራም ኦፍ ቢ ላይ ደግሞ የዚህኛው የማስ ቢን ማለት ነው። የማስ ቢን ስንበል የዚህኛው እንዴት ነው የሚሆነው? የዚህኛው ቴንሽን ወዴት ነው የሚሆነው? እንደዚህኛ ነው የሚሆነው፣ ወደ ላይ ነው የሚሆነው። ይሄ ወደ ላይ ነው የሚሆነው፣ የሚሳበው ወደ ላይ ስለሆነ ማለት ነው። ይሄው ይህን ወደዚህ ስለሚስበው ማለት ነው። የዚህ ቴንሽን ወዴት ነው የሚሆነው? ወደ ላይ ነው የሚሆነው። እንደዚህኛ ነው የሚሳበው። የዚህ ቴንሽን ወደ ላይ ይሆናል ማለት ነው። እሺ ስለዚህ እዚህ ቴንሽን የት ይሆናል? እዚህ ጋር ይመጣል። ቴንሽኑ አፓወርድ ይሆናል ማለት ነው። እሺ ማስ ታይምስ ግራቪቲ ወደታች ይታወቃል። ማስ ታይምስ ግራቪቲ አክሰለሬሽን ወዴት ነው? አክሰለሬት የሚያደርግ ወደ ላይ እየተሳበ ስለሆነ ማለት ነው። አክሰለሬሽኑ እዚህ ጋር ወደ ላይ ነው የሚሆነው። እሺ ማስ ቱ ግራቪቲ። ስለዚህ የዚህኛውን እንሰራለን ማለት ነው። እዚህ ጋር ቴንሽን ነች። እሺ ቴንሽን ፕላስ ማስ ቱ ግራቪቲ እኩል ይሆናል ማን ነው? ማስ ታይምስ አክሰለሬሽን ይቅርታ፣ ማስ ታይምስ አክሰለሬሽን እቺ ማስ ታይምስ አክሰለሬሽን እኩል ሆና ማስ ቱ ግራቪቲ ማለት ነው። ስለዚህ ቴንሽን ስንፈልግ ማለት ቴንሽን እኩል ሆና ማስ ቱ ግራቪቲ ማይነስ ማስ ቱ አክሰለሬሽን እዚህ ኳልስ ቱ። ማስ ቱ ማለት ማስ ቢ ማለት ነው። የቢ ማስ ስንት ነው? 3 ነው። ታይምስ 10 ማይነስ ይህንኛው ስንት ነው? 3a ማለት ነው ይሆናል። 30 ሲቀነስ 3a ቴንሽን ሁለቱን እኩል ማድረግ ሁለት ይህንና ይህንን ማለት ነው። ሁለቱን እኩል ማድረግ እሺ፣ ይህንኛውንና ይህንኛውን ማለት ነው እኩል እናደርጋለን። እሺ ሁለቱን እኩል ስናደርግ ማለት ነው ምን ይመጣልና 7 ሲደመር 7a እኩል ይሆናል 30 ሲቀነስ 3a ይህንን እንትን ካደረግነው በኋላ ማለት ነው ከሆነ አሬንጅመንት በኋላ 40 እኩል ይሆናል ስንት ማይነስ 10 ኤ ይመጣል። ኦቨር ኤን ኦቨር 10 ስናደርገው ማለት ነው ኤ እኩል ይሆናል ማይነስ ስንት ይመጣል? ማይነስ 4 ሜትር ፐር ሰከንድ ስኩዌር ይመጣል ማለት ነው። አክሰለሬሽን ይሄ መጣ። አክሰለሬሽን ይሄ ከመጣ አክሰለሬሽን ይሄ ከመጣ ማለት ነው የት ውስጥ እንተካዋለን? ከአንዱ ሁላ ማለት ነው ወይ ከዚህኛው ወይ ከዚህኛው ተክተማ ቴንሽን ዋንን ማግኘት እንችላለን። ቴንሽን ዋንን ማግኘት እንችላለን። እሺ
ሴንሲማን ለማግኘት ምንድን ነው ቴንሽን እኮ የሆነ 30 ሲቀነስ 3 መሰለኝ አንደኛው ጋር። ስለዚህ ሲነ መተካት ነው። እዚህ ጋር ቴንሽኑ ስንተካው ማለት ቴንሽን እኮ የሆነ 30 ሲቀነስ 3 ኤ ስንት ነው? ማይነስ 4። ስለዚህ ቴንሽን እኩል የሆነ 30 ሲቀነስ ሲደመር 12 እኩል የሆነ 42 ኒውተን ይመጣል። ይሄ ይመጣል። አሁን ቴንሽን ዋንን አገኘን። ቴንሽን ቱሳ ቴንሽን ቱ ለማየት ፍሪ ቦዲ ዲያግራም ኦፍ ፑሊ እንሄዳለን። የፑሊው ጋር እሺ፣ የፑሊው ቴንሽን ጋር እንሄዳለን። የፑሊው ማለት ትኛዋ ናት? ይቺ ነች። የፑሊው ማለት ይቺ ናት። ያ ቴንሽን ቱ የፑሊው ማለት ይቺ ነች። እሺ፣ ስለዚህ የፑሊው ጋር ስንሄድ ማለት ነው ምንድን ነው? ታስታውስ ከሆነ ከንቱን ጋር ማለት ነው። እዚህ ጋር ፑሊው ማስም የለው ራዲየስም የለው። እሺ፣ ማስለስ ነው ብለን እያሰብን ነው። ስለዚህ ቴንሽን ቱ ነው ዊች ሚንስ ገመዱ በዚህም በዚህም ያለው ገመድ አንድ ነው ብለን እያሰብን ነው። እየሰራ ነው ማለት እያሰብን ሳይሆን ተነግሮናል። ስለዚህ የሁለቱ ቴንሽን ወዴት ነው? ወደታች ነው። ሁለቱ ቴንሽኖች ማሶች ማለት ነው የሚስቡት ወደታች ነው። ይህኛው ደግሞ ወደ ላይ ነው የሚስቡ አይደል እንዴ? ስለዚህ ቴንሽን ቱ እኩል ይሆናል ትዋይስ ኦፍ ቴንሽን ዋን ማለት ነው። አጭሩ ይሄ ቴንሽን ዋን ነው፣ ይህኛውም ቴንሽን ዋን ነው። ስለዚህ ይህን ያክላል። ስለዚህ ይህንኛው ቴንሽን ቱ ማለት እዚህ ጋር መተን ትዋይስ ኦፍ ቴንሽን ዋን ስናስገባው ቱ ኢንቱን 42 ዊች ሚንስ ኒውተን ይመጣልና ማለት ነው። ስለዚህ በዚህ መልክ ማግኘት እንችላለን ማለት ነው። እሺ እዚሁ ላይ የነዚህኞቹ ስንሰራ የነዚህና የነዚህኞቹ አሁን በተመሳሳይ ቁጥር በተመሳሳይ ግን በተለያየ ኦሪንቴሽን ማለት ነው እንደዚህ ያሰጠ ነው። እነዚህ የተለያዩ መጽሐፍ የምትጠቀሙ ያው ስም መጥራት አልችልም፣ ብዙ አይነት መጽሐፎች ስላሉ ማለት ነው። ግን የተለያዩ መጽሐፎችን መጠቀም ማንበብ ትችላላችሁ። እዛ ጋር በጣም ብዙ ጥያቄዎች ታገኛላችሁ። እስፔሻሊ ይህንን አይነት ጥያቄዎች ማለት ይህንና ይህንን አይነት ጥያቄዎች እች አረ እዚህ ጋር ሲጀመር ያሉት ይህንን ታገኛላችሁ። ሁሉንም አይነት ጥያቄ ታገኛላችሁ። ስለዚህ ጄኔራል የሆነ እንትን እየነገርኳችሁ ነው። እሺ ስለዚህ እንደነገርኳችሁ ብዙ ጊዜ አክስለሬሽናቸው ፖዘቲቭ ነው የሚመጣው። እሺ ያው እዚህ ፖዘቲቭ አድርጋችሁ መውሰድ ነው። አክስለሬሽኑን ሰርታችሁ ኔጌቲቭ ከመጣባችሁ ፖዘቲቭ ማድረግ ነው። እሺ እንዴት እንደሚወስዱት ስላል አደለል ነው ፍሪ። እሺ እዚህኛው ላይ የዚህም ፍሪ ቦዲ ዲያግራም ስንሰራ ማለት ፍሪ ቦዲ ዲያግራም ስንሰራ የዚህኛው ማለት አይታችኋላ። ስለዚህ እንደዚህ ይኸው በደንብ የዚህ ነው እየሰራን ያለ ነው የዚህኛውን። ስለዚህ አሁን የኤን ነው የምንሰራው ዊች ሚንስ ከዚህ ወደዚህ ያለው ማለት እዛ የኤ ቢ ነው። እየሰራችሁ አብራችሁ ሂዱ። እንደዚህ አድርጌ እኔ ልቀጥል ስለሆነ አይታያችሁም። እሺ ስለዚህ የዚህኛውም ስንሰራ ማለት ነው ፍሪ ቦዲ ዲያግራሙ ምን ይመጣል? እዚህ ጋር እንጀምር ወረቀት በትክክል ለመጠቀም። እሺ ይሄ ነው። ይሄንን ስንት ዲግሪ ነው የሰጠኝ? 37 ዲግሪ ተሰጥቶኛል። እዚህ ጋር ማስ ያለ። እሺ ቴንሽን እዚህ ጋር ፑል ያለች ያው ይታወቃል። ቴንሽን ወዴት ነው? ወደዚህ ነው። የዚህ ቴንሽን ወደዚህ ነው። እሺ የዚህ ቴንሽን ወደዚህ ነው። እዚህ ጋር ምን አለ? ዌት አለ አይደል እንዴ? ዌት አለ። እዛ ዌት ደግሞ የራሱ ኮምፖነንቶች አሉት እና ዌት ኢን ዘ ኤክስ ዳይሬክሽን እና ዌት ኢን ዘ ዋይ ዳይሬክሽን ብዙ ጊዜ ስለሰራ ነው ማለት ነው። ዌት ኢን ዘ ሃይፖቴነስ የትኛው ነው? ይህንኛው ነው። እሺ እዚህ ጋር ሲያልጥ ድጅ ስላላችሁ ሃይፖቴነሱ ይህንን አድርጋችሁ ማለት ነው። ሃይፖቴነሱ ይሄ ነው። አንግሉ ኤች ናት 37 ዲግሪ። ያ እቺ አንግል እና እቺ አንግል እኩል ናቸው። እሺ ይሄ ሃይፖቴነስ ነው። የዚህ ኦፖዚት ይሄ ነው። አጀሰንቱ ይሄኛው ነው። ኦኬ አጀሰንት ነው፣ ኦፖዚት ነው። ስለዚህ የዚህን እንትን መጠቀም የሚጠበቅባቸው ይሄኛው ዌት ኢን ዘ ኤክስ ዳይሬክሽን ነው። ይሄኛው ዌት ኢን ዘ ዋይ ዳይሬክሽን ነው። የዚህኛው ስለዚህ ዌት ኢን ዘ ኤክስ ማለት ዌት ኢን ዘ ዋይ ማለት እሺ
ሳይን 37 ዲግሪ ማለት ነው። ኦፖዚት ኦቨር ሃይፖተነስ ማለት ነው አይደል? ሃይፖተነስ ማለት ነው። ኦፖዚቱ ስንት ነው? ኦሜጋ ኢንዝ ኤክስ ነው አይደል? ሃይፖተነሱ ማለት ነው ዌት ነው። ስለዚህ ዌት ኢንዝ ኤክስ ምን ይመጣልና ማለት ነው? ዌት ሳይን 37 ዲግሪ ይመጣል። እኛ የምንፈልገው ሲጀመር ይህን ስለሆነ ችኔት ብቻ እንጠቀማለን። የኤክስ ዳይሬክሽን እዚህ ጋር ያለውን ፎርስ ማለት ነው ዌት ኢንዝ ኤክስ እናገኛለን። ሌላ ምን ይኖረናል? አክስለሬሽን። አክስለሬሽን አሁን ወዴት ነው ኦብጀክቱ የተሳበ ያለው ወዴት ነው ብለን ነው የምናስበው። እሺ እዚህ ጋር ትልቁ ጭዌ ይሄ ነው። አሁን ማስ ወዴት ነው? ይሄ ሰባት ነው። እዚህ ጋር መተን ማለት ነው የዚህ ማስ ሰባት ነው። የዚህ ማስ ስንት ነው? ሶስት ነው። ስለዚህ የቱ የቱ ነው የሚስበው? እዚህ ጋር አንግሉን ስቲፍነሱን ማየት አለብን። ምን ያህል ቀጥ ያለ ነው ምናምን የሚለው ማለት ነው። 35 ዲግሪ ማለት ይሄ ትንሽ ወደዚህ እንደዚህ ወደ መሬት እንደዚህ ትኝት ያለ አይነት ነገር ነው። ይኸው ደግሞ ወደ ላይ እንደዚህ ቀጥ ያለ ነገር ነው። እንደዚህ አይነት ነገር ማለት ነው። ስለዚህ ወዴት የመሳብ እድል አለው ነው ተብሎ የሚታሰበው? ወደዚህ ሞር ስቲፍ ወደ ሆኖ ይሄት ወደ ጨመሩ ፓርት በኩማ ይሄ ወደ መሬት ቀርቧል አይደለ? ሃይ ግራቪቲ ያለው ወዴት ነው? ወደዚህኛው ነው። እዚህኛው እዚህኛው ሃይር ግራቪቲ ይኖረዋል። ኦኬ፣ ይህንኛው ማለት ነው ወደ ላይ ቀጥ ያለ ስለሆነ ኦልሞስት እንዲህ ቀጥ ሊል ወደ 90 ዲግሪ የተቃረበ ስለሆነ 90 ዲግሪ ላይ ሲሆን ግራቪቲ ወርታች የምንትን የማለት አቅሙ ብዙ ስለሆነ ማለት ነው ኦኬ። ስለዚህ አክስለሬሽኑ ወደዚህ ነው። አክስለሬሽኑ ማለት ነው ይህን ነው ወደዚህ የሚስብ ይህን ወደዚህ ይስበዋል። ይሄ ወደዚህ ይስበዋል። ምክንያቱም ይሄ ወደታች መንሸራተት ትድላሉ። ይሄ ለምሳሌ እንዴት መሰላችሁ? እንደዚህ አድርገን እናስበው። ይታያችሁ ከሆነ አላቅም የሆነን ነገር ይህን አለ አይደል እንዴ? እንደምታዩት አቀማመጡ ማለት ይሄ ወር እኩል ስላላደዱ ነው። የሆነን ነገር እዚህ ላይ አስቀምጠን እና እዚህ ላይ አስቀምጠን እሺ፣ እነዚህ ማሶች ናቸው። ሁለቱን ይህነኛው እና ይህነኛውን ኮኔክት እናደርገው ማለት ነው። ይህነኛው እንደምታዩት ኦልሞስት እንትን ያለ ነው፣ ይሄ ወደ ሆሪዞንታል የቀረበ ነው ይህነኛው። ስለዚህ የመሳብ እድል የለውም። ይህነኛው ግን ቀጥ ያለ ስለሆነ ማለት ነው ይህንን እንደዚህ ይስበዋል፣ ወደዚህ ይህንን ወደዚህ ይስበዋል። ይህነኛው ማለት ነው ይህንን ወደዚህ እየሳቡ ይመጣና እንደዚህ የሚያዞረዋ ማለት ነው። ስለዚህ በሱ ኮንሴፕት ተረዱት። ስለዚህ ይህንኛው አክስለሬሽን ወደዚህ ነው ማለት ነው። ዊች ሚንስ አክስለሬሽናችን ወዴት ይሆናል ማለት ነው? ወደዚህ ይሆናል ማለት ነው። ቴንሽኑ ወደዚህ ነው፣ አክስለሬሽኑ ወደዚህ ነው። ማስቴምስ አክስለሬሽናችን ይሄ ይሆናል ማለት ነው። እሺ አሁን ይህንን ካገኘን ጨረስን ማለት ነው። ማስ ታይምስ አክስለሬሽን ያው ማስ ዋን ይታወቃል፣ ፕላስ ቴንሽን እኩል ይሆናል ኦሜጋ ኤክስ ነው። ወደዛ እናሳልፍ ሆና ቴንሽን እኩል ይሆናል ኦሜጋ ኤክስ ማለት ደግሞ አግኝተናል እዚህ ጋር ኤምጂ ሳይን 37 ዲግሪ ሳይን 37 ዲግሪ ሲቀነስ ማሷ ይሄ ነው። ሳይን 37 ዲግሪ ስንት ነው? 0.76 አካባቢ እርግጠኛ አይደለሁም። ያ እንደዚህ አይነት ነገሮች ስለሚሰጣችሁ እንትን በሉ። 0.76 ነው ብለን እንውሰደውና አሁን ወይም 0.7 ነው ብለን እንውሰደውና ማስ ታይምስ ግራቪቲ ማሷን ስንት ነው? ማስ ኤ ጋር እየሰራን ስለሆነ 7 ማለት ነው። 7 ሲባዛ በ0.76 ማይነስ 7 ኤ ሆና ማለት ነው። ሚንስ ይህንኛውን አፕሮክሲሜት እናድርግና እንጠቀም። ሲባዛ ይህን ስንት ይመጣል? በጣም ትልቅ እንትን ነው። ኦልሞስት ከግማሽ በላይ ነው። ወደ 40 እንበለዋ 46 አካባቢ ነው። ትክክል አይደለም ግን 46 አድርጋችሁ ዘሩት። እሺ ይህንን ስናባዛ ወደ 46 ወይ እሺ 50 እንበለው 50 እንበለው 50 አካባቢ የዚህ የ77 ምናምን ፐርሰንቱ ኦልሞስት ወደ 50 53 50 ምናምን አካባቢ ይህንን እሺ
50 ነው ብለን እንውሰድ። ይህንን ስናባዛ አይደለም ግን ነው ብለን እንውሰድ። ሲቀነስ 7 ኤ እሺ፣ ቴንሽን 1 ይህን አመጣነ አንድ እዚህ ያገኛል። እዛ ሁለተኛው ቴንሽን ቢ ላይ ነው ማለት ቴንሽን ቢ። ይህኛው ቀላል ነው፣ ፍሪ ቦዲ ዲያግራም ኦፍ የዚህኛው ስንወስድ ማለት ኤ ቢን የዚህ ነው እየሰራን ያለ ነው። የዚህን ስንወስድ ምን እናደርጋለን? ይህን ነው ይህን ነው 53 ዲግሪ አይደለ? 53 ዲግሪ 53 ዲግሪ ከሆነ እዚህ ጋር ያለን ማለት ነው ቴንሽናችን ይታወቃል። ወደዚህ ነው የቴንሽን ነው። አክሰለሬሽናችን ወዴት ነው? ወደዚህ ነው። ማስቱ ይሄ ነው። ወደዚህ ነው ምናለና ኦሜጋ ኤክስ አለ። ኦሜጋ ሳይን ኦፍ ስንት? 53 ዲግሪ ያለን ነው ማለት ነው። የዚህ መስራት ነው። ስለዚህ ቴንሽን ወደ ላይ ነው። ቴንሽን እኩል ይሆናል ማስ ቱ ኤ ፕላስ ኦሜጋ ሳይን ስንት? 53 ዲግሪ። አሁንም ራንደም ንስት ስሪ ኤ ማሱን እናውቃለን። ነነስ ይህንኛው 30 ኦሜጋ ማት ኤምጂ ስለሆነ 30 ሳይን ምናማ 0.86 አካባቢ ነው ብለን ብንወስድ ይህንን ስናባዛ ማለት ነው 3 ኤ ማይነስ የ30 ኦልሞስት 90% አካባቢ 25 ወይ 26 አካባቢ እንበለው 26 አካባቢ ብንለው ማለት ነው። ስለዚህ የኛው ሁለት ይሆናል። እሺ፣ ስለዚህ ሁለቱን እኩል ማድረግ ነው። ሁለቱን ይህንን ቴንሽን እና ይህንኛውን ቴንሽን ማለት ነው እኩል ማድረግ ነው። ስለዚህ 50 ማይነስ 7 ያው ትክክለኛ ቁጥር ስላልወሰድና ስላላባዛ ነው የሆነ ፍራክሽን ነገር ሊመጣ ይችላል። ይሄ ይሆናል። እዛ እንቀናሰው ይህንኛውን 25 እና ሮላ ቁጥር እንዲመች ኢንችኛ 25 እናት ብለን ውሰድ። ያው አሁን እናንተ ማባዛት ነው የሚጠበቅባቸው። ስለዚህ 25 እኩል ይሆናል ስንት? 10 ኤ ይመጣል። ኤ ስንት ይመጣልን ማለት ነው? 10 ኤ እኩል ይሆናል 25 ይመጣል። ያው ኤ 2.5 ይመጣል። 2.5 ሜትር ፐር ሰከንድ ስኩዌር ይመጣል። ቴንሽን ውሳ ይህንኛው ላይ እንተካና ማለት ነው ስሪ ኢንቱ ኤ ማለት ስንት ነች? 2.5 ማይነስ 25 ቴንሽን እኩል ይሆናል። ይህንኛው ያው በትክክል ቁጥሮችን በትክክል ስላልሰራው ማለት ነው ቴንሽኑ ኔጌቲቭ ይመጣል። ስለዚህ ቴንሽኑ ያው ኔጌቲቭ ይመጣል ይታወቃል። ይህንኛውን ሰርተን ማለት ነው ስንት ይመጣል? የሆነ ቁጥር ይመጣል። የሆነ ቁጥር ይመጣል ማለት ነው። በዚህ መልክ ሰርተን እናመጣዋለን። የየትኛው ጥያቄ? የዚህኛውን ጥያቄ። ስለዚህ የዚህኛውን ጥያቄ ከሰራሁ ማለት ነው እናንተ የዚህኛውን ስሯት። ምንድነው የምታደርጉት? እችኛቱን ኦልሬዲ በቃ ሰርተናል። የዚህኛውን ፓርት እናቃለን። እችኛቱን ፓርት እናቃለን። እናንተ የሚጠበቅባችሁ የዚህኛቱን ብቻ ነው ማለት ነው። የዚህኛውን ፓርት እናቃለን። የዚህኛቱ ፓርት ማለት ይችኛዋ እች ነች። እሺ፣ እችኛቱ ፓርት ማለት ነው። ይሄ እችኛቱ ፓርት ማለት ነች። የዚህኛቱን ፓርት ማለት ነው። የዚህኛቱ ፓርት ማለት ደግሞ የት ጋር ሰርተናታል? ኤ ላይ ሰርተናታል አይደል? እዚህ ጋር የሰራናት ማለት ነው። እዚህ ጋር ሰርተናታል። እችን ሰርተናታል። ይህንና ይቺ ማለት ነው። ስለዚህ የዚህንና የዚህኛውን ኮምባይን ማድረግ ማለት ነው። ስለዚህ የዚህኛው ፍሪ ቦዲ ዲያግራም ባጭሩ ያው አክሰለሬሽን ወደዚህ ይታወቃል። የዚህ ጋር ማስ ታይምስ ግራቪቲ ስላለብን ማለት ነው። ፍሪ ቦዲ ዲያግራሙ የዚህኛው ስናወጣ እንደዚህ ሆነ። ቴንሽኑ ወደ ላይ ነው፣ ይህንኛው ስለሚስበው ማለት ነው። እዚህ ጋር ማስ ታይምስ ግራቪቲ አለ። እዚህ ላይ ደግሞ ሌላ በተጨማሪ ማን አለ? ማስ ታይምስ አክሰለሬሽን አለ። ስለዚህ ቴንሽን እኩል ውሃ ማስ ቱ ጂ ፕላስ ማስ ቱ ኤ ሁለቱ ይህንን ቁጥር እንተካለን። ይህን 30 ማለት ነው። ይህንኛው ስሪ ኤ ማለት ነው። ስለዚህ ስሪ ኤ ፕላስ 30 ከማን ጋር እኩል ማድረግ ነው? ከእዚህኛቱ ጋር እኩል ማድረግ ማለት ነው። ከእዚህኛቱ ጋር እኩል ማድረግ ሁለቱን እኩል አድርገን ማለት ነው። አክሰለሬሽኑ መፈለግ፣ እዛ ቴንሽኑ መፈለግ፣ ጨረስን ማለት ነው። እሺ ሌላኛው ኬዝ እችኛቱ ኬዝ ነች እና እች አሁን እዚህ ጋር ምን ይታያችኋል? በጣም ቤዚክ የሆኑ ነገር እንደዚህ ይታይ ስታይ ምንድነው የሚታያችሁ ነው። እሺ እዚህ ጋር አንድ ፑል ያለ፣ እዚህ ጋር አንድ ፑል ያለ። እንደምታያት እች ፑል ምን ሆናለች? እዚህ ጋር ፊክስ ሆናለች። ስለዚህ እነ ቴንሽን አይደለም። ይሄ ብረት ወይ ደግሞ እንጨት ነገር ነው ማለት ነው። ስለዚህ እዚህ ጋር ቴንሽን አይደለም። ይሄኛው ቴንሽን አይደለም፣ ብረት ወይም ደግሞ አይረን ብለን እናያዘው። እሺ ዝም ብለን
ወይም ውድ ብለን ያዘው እንጨት ነገር ነው ብለን ያዘው እንጨት ላይ ነው ፑል የተሰራው። እሺ እዚህ ጋር ፑል ያለ እዚህ ጋር ፑል ያለ ስንት ገመዶች አሉ? ስንት ገመዶች አሉ? አንድ ገመድ እንደዚህ ብሎ በዚህ መጥቶ ይሄ እንደዚህ ያልፍና እቺ በዚህ እንደዚህ መጥቶ አንድ ገመድ ሌላኛው ገመድ እቺ which means ይሄ ማስ ይሄ ማስ ቢ ትልቅ እንትን ያለው ማለት ነው ሎንግ ዲስታንስ ያለው ወይም ደግሞ ሎንግ ሌንግዝ ያለው ሎንግ ሌንግዝ ይባላል ግን ኦይ እሺ ይባላል ይባላል አቅም ብቻ ረጅም ዲስታንስ ያለው ረጅም ዲስታንስ ሳይሆን ርዝመት ያለው ገመድ አለ አይደል እዚህ ጋር ርዝመት ያለው ገመድ ይህነኛው ማለት ነው እዚህ ጀምሮ እንደዚህ መጥቶ እንደዚህ ይህነኛው አንድ ሲሄድ አንድ አክሰለሬሽን ሲሄድ እችኛው ስንት መሄድ አለባት ትዋይስ ኦፍ ኤ ቱ መሄድ አለባት እችኛው ኤ ቱ ነች እቺ ኤ ቱ ነች እዚህ ጋር አንድ ቴንሽን አለች እንደምታዩ እዚህ ጋር ቴንሽን አለች እዚህ ጋር እዚህ ጋር ገመድ ነች እዚህ ጋር ገመድ ነች ይህንች ማለት ቅድም የሰራናት ያ ቪዲዮ መቼ ላይ ነበር የሰራሁት እሺ የእንትኑ ድራይቭ ላይ የሰራሁት ፓርት ላይ ማለት ነው እዛ ጋር ይቻለች ይህነ ይቺ ማስ ሁለት ስትሄድ ምን ብለን ነበረ ይቺ ማስ ማለት ነው አንድ ስትሄድ ኤዋን አንድ ይህንን ለመሄድ ማለት ነው ይህነኛው ስት መሄድ አለበት ትዋይስ ኦፍ እንደዚህ መሄድ አለበት ብለናል አይደል ይችኛቱ አንድ እንደዚህ ሄደች ማለት ይህነኛው ሁለት ጊዜ ሄደ ማለት ነው እያልን እየሰርተን ነበር ከዛ ውጭ ያለው ነገር ተመሳሳይ ነው የዚህም ቴንሽን ወደት ሊሆን ይችላል ይሄ ቴንሽኑ ግልጽ ነው ወደዚህ ነው ሶሪ ወደ ላይ ነው እዚህ ቴንሽን ወደ ላይ ነው የሚሆን አይደል ይህነኛው ይህነ የዚህ ቴንሽን ወደዚህ ነው ይሄ ወደ ይህነኛውን ይሄ ይስበዋል ይሄ ወደዚህ ይስበዋል ይህነኛው ደግሞ ይህነኛው ወደ ላይ ይስበዋል ስለዚህ ቴንሽኑ ይህነኛው የዚህ ቴንሽን ወደዚህ ነው የዚህኛው ቴንሽን ደግሞ ወደዚህ ነው ስለዚህ እንደዚህ እናደርጋለን ይሄ ማለት ከዚህ ጋር ተመሳሳይ ነው የምናወጣው ነገር ተመሳሳይ ናቸው እቺኛይቱ ማለት ደግሞ እናንተ ልትሰሩት ያስቀምጥኩላችሁ ነው ከዚህ ጋር ተመሳሳይ ነች እዚህ ጋር የሰራናት ጋራ ማለት ነው ስለዚህ እዚህ ጋር የምትቀየረው ምንድን ነች እዚህ ጋር የምትቀየረው አክሰለሬሽኑን ስንወስድ ማለት ነው የዚህን አክሰለሬሽን ስንወስድ የዚህኛው ማለት ነው ለምሳሌ እዚህ ጋር ብንሰራ ፍሪ ቦዲ ዲያግራም ስንሰራ አክሰለሬሽኑ ወደዚህ ነው አይደል ወደዚህ ማስ ታይምስ ግራቪቲ አለ ማስ ታይምስ አክሰለሬሽን አለ ነገር ግን እቺ አክሰለሬሽን ማለት ስንት ናት ኤ1 ኦቨር ቱነች ማለት ኤ1 ማለት የዚህኛው ኤ ነች እሺ የዚህኛው ማለት የዚህኛው አክሰለሬሽን ማለት ነች ስለዚህ ይሄንን በዚህ ነው የምናባዛው ማለት ነው እንደዚህ እናደርጋለን እዛው ቴንሽን አለ ይሄ ይሆናል ማለት ነው ይሄ ይሆናል ስለዚህ የዚህኛው ደግሞ ፍሪ ቦዲ ዲያግራም ስንሰራ ያለ ወደዚህ ቴንሽን አለ አሁንም ማስ ታይምስ አክሰለሬሽን 1 አለ ሌላም አለ በቃ ያለና እነዚህ ናቸው ስለዚህ ቴንሽን እኩል ይሆናል ማስ ኔጌቲቭ ማስ ታይምስ አክሰለሬሽን 1 ይሆናል እዚህ ጋር ይህን አንድ ነው እዚህኛው ላይ ደግሞ መተን ቴንሽናችን ምን ይሆናል ማስ ታይምስ ግራቪቲ ማስ ታይምስ ግራቪቲ ፕላስ ማስ ታይምስ የዚህ አክሰለሬሽን ማለት የቢቱ ማለት የዚህ ማለት እቺ ኤቱ ነች ኤቱ ማለት እዚህ ጋር ኦቨር አድርገን ማለት ነው ኤዋን ኦቨር ኤቱ ናት ብለናል ስለዚህ ኤዋን ኦቨር ቱ በቃ ኤቱ ናት የምትለየው እዛ በኋላ እኛን አባስተን ሁለቱን እኩል ማድረግ ነው ይህነኛውንና የትኛውን የቱን እኩል አድርገን አክሰለሬሽኑ እና ቴንሽኑን መፈለግ ነው ሌላ ነገር ምንም ተአምር የለውም ስለዚህ እነዚህ ጥያቄዎች ሰርታችሁ ማለት ነው ቴሌግራም ላይ ማለት ነው ሌሎች ልጆች ጋር ማስተያየት ትችላላችሁ ማለት ነው ትክክል መሆናችሁን ወይም ደግሞ መልሱን ኮሜንት ላይ መጻፍ እና ሪቪው አድርግላችኋሉ ማለት ነው ስለዚህ ይሄን ይመስላል ማለት ነው በዚህ መልክ ብዙ ጥያቄዎች አሉላችሁ መስራት ነው እናንተ ጋር የሚጠበቀው ዋናው ነገር ማለት ነው ፍሪ ቦዲ ዲያግራም አወጣጥ ላይ በጣም አክቲቭ
እንዳለባችሁ በጣም አክቲቭ መሆን አለባችሁ። የዚህኛው ኬስ ሲሆን ይኸውላችሁ አንግሉ ትልቅ ከሆነ ኦብጀክቱ የሚሳበው ወደ ትልቅ አንግል ወዳለው ነው ብላችሁ ኮንሲደር አድርጉ። ያው ይሄኛው ከሆነ ይሄኛው ረስት ላይ ስለሆነ ይሄኛው ግራቪቲ ስለሆነ ይሄኛው ይሳባል። ይሄኛው ያው ግልጽ ነው፣ ማሱ ከባድ የሆነ ነው የሚስበው። እዚህኛው ይሄኛው አርት ረስት ላይ ስለሆነ ይሄኛው ይስበዋል። እችኛይቱ ፖይንት ይህንና ይህን ተመሳሳይ ናቸው። ኦሪንቴሽን ነው እንጂ የተቀያየሩት ምንም የተለየ ነገር የላቸውም። እሺ ገመዱ ይህን ሁለት ገመድ ነው እዚህ ጋር ያለው ይችኛይቱ ገመድ እና ይህነኛው ትልቁ ማለት ነው። በተመሳሳይም ይህነኛው እና ይችኛይቱ ማለት ነው እኩል ነው። እዚህ ጋር የሚለየው ይህነኛው ማስ ዋን ወይም ደግሞ ቢ የምንለው በዚህ ኬስ ቢ የምንለው ይህንን ያህል ዲስታንስ ሲሄድ ማለት ነው ኤ ዋን ምን ያህል ይሄዳል? ስንት ጊዜ ሄደማ? ይህን ኤ የኤ እንትን ማለት ነው እዚህ ጋ ኤን ማሶች ተቀያይረዋል። እሺ እዚህ ጋ አንድ ነገር ነግራችሁ የዚህና የዚህ ማሶ ተቀያይረዋል፣ ኤና ቢ ተቀያይረዋል እንደምታዩ። ስለዚህ ይህንና ይህን ሰርታችሁ የምታወጡት መልስ አንዳይሆንም ማለት ነው። እሺ አንዳይሆንም መልሱ ማሳችሁ ስለተቀየረ ይቀየራል። የቢን እኔ በቢ ነው እዚጋ የሰራውላችሁ፣ እናንተ በኤ ስሩት። በዚህኛው እናንተ በዚህኛው ስሩት፣ እኔ በዚህኛው ነው የሰራሁት። እዚጋ ያሉት ለዚህኛው ነው መልስ የሚሆኑ ማለት ነው። ስለዚህ በዚህ መልክ ማለት ነው እንደዚህ አድርገን መስራት እንችላለን። በጣም ቀላል ኮንሴፕት ነው። ፕሊስ ኢንትራንስ ላይ በጣም ብዙ ጥያቄዎች አሉ። የኢንትራንስ የሚያነደው ምን ብሎ ታውቃላችሁ? እንደዚህ በፊገር አይሰጣችሁ፣ ወርድ ነው የሚነግራችሁ። እንደዚህ እንደዚህ ነው፣ ከሆሪዞንታል በዚህ ነው ያልተነስተው ምናምን ስራ ከእንደዛ ነው። ስለዚህ ያንን ወደ ፊገር መገልበጥ ነው። በዚህ መልክ አሁን መስራት ይቻላል ማለት ነው። ለአሁኑ ቴንኪው።